የክፍለ ዘመኑ ምርጡና የመጨረሻው ትንቅንቅ። ፓሪስ ላይ ቀነኒሳ ከኪፕቾጌ። የውጭ ሰዎች የኢትዮጵያ ሰንደቅ ዓላማን ወይም ኢትዮጵያ የሚለውን የት ታውቁታላችሁ የሚል ጥያቄ ሲቀርብላቸው አብዛኞቹ ሁለት ነገሮችን ይጠራሉ። እነሱም የኢትዮጵያ አየር መንገድና የኢትዮጵያ ሯጮችን ነው። ኢትዮጵያ አትሌቶች ካስተዋውቋት በላይ ማንም ምንም አላስተዋወቃትም። ከአበበ ቢቂላ የጀመረው ትንግርት በኃይሌና በቀነኒሳ ከፍሎ ተሰቅሏል። አሁንም ጠንካራ አትሌቶች የኢትዮጵያን ስም ማስጠራት የሚችሉ አሉ። ሀገሪቱ ስሟን የሚያስጠሩ ሯጮችን አጥታ አታውቅም። በኢትዮጵያ ሩጫ ታሪክ ብቻ ሳይሆን በዓለም ታሪክ የክፍለ ዘመናችን ድንቅ አትሌት የሚል ማዕረግ የተሰጠው ቀነኒሳ በቀለ ዘንድሮ ከምንጊዜውም ተፎካካሪው ኬንያዊ ኤሊድ ኪፕቾጌ ጋር የመጨረሻውን የኦሎምፒክ ትንቅንቅ ያደርጋል። ዓለም ይህን ለ20 ዓመታት የዘለቀ ባላንጣነት ለመጨረሻ ጊዜ ላይ ጓጉቷል። ፓሪስ በሁለቱ ፉክክር ትደምቃለች። ዓለም ቀነኒሳ በቀለን የክፍለ ዘመናችን ምርጥ አትሌት ብሎ ቢመርጠውም ኤሊድ ኪፕቾጌ ግን የዓለም ምርጡን ነኝ ባይ ነው። ማን ያሸንፍ ይሆን? ስንት የተገናኝተው? ስንት የተሸናነፉ? ማንስ የተሻለ ሰዓት አለው የሚለውን አብረን እናያለን። በስፖርት ይሁን በፖለቲካው እያንዳንዱ የራሱ ተጣማሪና ተፎካካሪ አለው። ተፎካካሪዎች ብዙ ጊዜ ሁለት ናቸው። በእግር ኳሱ ሜሲና ሮናልዶ እንደሚፎካከሩት ሁሉ በሩጫው ዓለም ደግሞ ቀነኒሳና ኪፕቾጌ ይጠቀሳሉ። ቀነኒሳ በቀለ ለኢትዮጵያ የሰራውን ያክል ብዙ ያልተባለለት ጀግና አትሌት ነው። ታላቁ የረጅም ርቀት ሯጭ ቀነኒሳ በቀለ በ5000ና በ10000 ሜትር የተለያየ ዓለም አቀፍና የኦሎምፒክ ክብረ ወሰኖችን ሰባብሯል። ለአገሩ እጅግ ታላቅ የክብር መዝገብም ከፍቷል። አትሌት ቀነኒሳ በቀለ በአቴንስ ኦሎምፒክ በ5000 ሜትር በቤጂንግ ኦሎምፒክ ደግሞ በ5000ና በ10000 ሜትር የወርቅ ሜዳሊያዎችን አሸንፏል። በአቴኒስ ኦሎምፒክ ስለሺ ስህንን በማስከተል በ10000 ወርቅ ወስዷል። የሻለቃ ኃይለ ገብረ ሥላሴን ፈለግ ተከትሎ ወደፊት የመጣው ቀነኒሳ በቀለ ለረጅም ጊዜ በሻለቃ ኃይለ ገብረ ሥላሴ ተይዞ የነበረውን ክብረ ወሰን በማሻሻሉ ቀነኒሳ አንበሳ የሚል ዘፈን ሳይቀር በታዋቂው ድምፃዊ ቴድሮስ ካሳሁን የተዘፈነለት ታላቅ አትሌት ነው። ዛሬም ቀነኒሳ አንበሳ ወይም ታሪክ ተሰራ የሚለው የቴዲ አፍሮ ዘፈን ሲደመጥ ስሜት ውስጥ ይከታል። ቀነኒሳ ከማሸነፉ ባሻገር የሚያሳየው ቡድናዊነት በብዙ ኢትዮጵያውያን ልብ ውስጥ የገባ አትሌት ነው። በተለይ በአቴንስ ኦሎምፒክ ኃይሌ በጉዳት ወደ ኋላ ሲቀር እየዞረ ኃይሌን የፈለገበት አጋጣሚ ብዙዎች አይረሱትም። ቀነኒሳ የመጨረሻ ክብሩን የሚያስጠብቅበት የአሁኑ የፓሪስ ኦሎምፒክ ነው ተብሎ ተጠብቋል። በዚህ መድረክ ሀገሩን በማራቶን ወክሎ ይሳተፋል። የምንጊዜም ባላንጣው ምርጡ አትሌት እኔ እንጂ ሌላ ማንም አይደለም የሚለው የ39 ዓመቱ ኬንያዊ ኤሊድ ኪፕቾጌ ደግሞ የቀነኒሳ በቀለ የመጀመሪያው ተፋላሚ ሆኗል። ሁለቱን አትሌቶች ታሪካቸውን መለስ ብለን ስናይ ምን ያክል ተፎካካሪና ባላንጣ እንደሆኑ እንረዳለን። ገና ከ5000 ሜትር ጀምሮ ሁለቱ ካሉበት አሸናፊው አንደኛው እንደሚሆን ይታወቃል። ቀነኒሳ አለያም ደግሞ ኪፕቾጌ፣ በመካከላቸው ሌላ አትሌት የሚገባው አልፎ አልፎ ነበር። በረጅም ርቀት ሩጫ ታሪክ ከፍተኛ ተፎካካሪ የሆኑት ቀነኒሳ በቀለና ኤሊድ ኪፕቾጌ በፓሪስ ኦሎምፒክ የሚያደርጉት ምናልባትም የመጨረሻ የኦሎምፒክ ውድድራቸው በጉጉት የተጠበቀ ነው። ሁለቱ በማሸነፍ ታሪካቸውን በወርቅ ቀለም ደምድመው የኦሎምፒክ ተሳትፏቸውን የመዝጋት ፍላጎት አላቸው። ፉክክሩን ከባድ የሚያደርገውም ይህ ነው። የ41 ዓመቱ ቀነኒሳ በቀለ በ5000 ሜትርና በ10000 ሜትር ሶስት ጊዜ ኦሎምፒክን አሸንፏል። ሆኖም ግን ከ2012 ጀምሮ በውድድሩ አልተሳተፈም። በ2012 ውድድሩን ያጠናቀቀውም አራተኛ ወጥቶ ነበር። አሁን በኦሎምፒክ ሲሳተፍ ይህ ከ12 ዓመታት በኋላ ነው። አሁን ቀነኒሳ በኦሎምፒክ የሚሳተፈው በምናውቀው 5000ና 10000 ሜትር አይደለም። ይልቁንስ አትሌቶች እድሜያቸው ገፋ ሲል መወዳደሩ የሚመርጡት ወደ ማራቶን ዘርፍ ነው። ቀነኒሳም ኤሊድ ኪፕቾጌም ወደ ማራቶን የመጡት ከተመሳሳይ 5000ና 10000 የትራክ ውድድር ላይ መሆኑ በእጅጉ እንዲጠበቅ አድርጎታል። ቀነኒሳ ወደ ማራቶን ፊቱን ካዞረ በኋላ የኪፕቾጌን ያክል ነው ባይባልም ስኬታማ እንደሆነ ይነገራል። በቅርቡ በለንደን በተደረገ ማራቶን ሁለተኛ ደረጃ በመያዝ ነው ያጠናቀቀው። የ39 ዓመቱ ኪፕቾጌ የቀድሞ ማራቶን ዓለም ክብረ ወሰን ባለቤት ነበር። በፓሪስ ተሳትፎ ሶስተኛ ተከታታይ ኦሎምፒኮችን በማሸነፍ የመጀመሪያው አትሌት ለመሆን ይሻል። በ2016 በሪዮና በ2020 በቶኪዮ ኦሎምፒክ በተከታታይ አንደኛ መውጣቱ አይዘነጋም። የቀነኒሳና የኪፕቾጌ ፉክክር መነሻው ፓሪስ ነው። ይኸውም በ2003 የተካሄደው የዓለም ሻምፒዮንሺፕ ነበር። አሁን መጨረሻው ፓሪስ መሆኑ ያስገርማል። በ2003 ፓሪስ ላይ ኪፕቾጌ በ5000 ሜትር ወርቅ ሲያገኝ ቀነኒሳ ነሐስ ነበር ያገኘው። ታዲያ ያኔ ቀነኒሳ ገና አፍለኛና ወጣት ነበር። ከአንድ ዓመት በኋላ በአቴንስ ኦሎምፒክ በ5000 ሜትር ኪፕቾጌ ነሐስ ሲያገኝ ቀነኒሳ ብር ነበር ያገኘው። እዛው አቴንስ ቀነኒሳ በ10000 ሜትር የወርቅ ባለቤት ለመሆን በቅቷል። ኪፕቾጌ በ2013 ወደ ማራቶን ፊቱ ካዞረም በኋላ የዓለም ምርጥ ሲል ራሱን ያሞካሻል። ከሁለት የኦሎምፒክ ወርቆች በተጨማሪም 11 ጉልህ ቦታ የሚሰጣቸው ውድድሮችን አሸንፏል። ቀነኒሳ በ2014 ፓሪስ ላይ ለመጀመሪያ ጊዜ ማራቶንን ሲያሸንፍ 42.16 ኪሎ ሜትርን በፍጥነት በማጠናቀቅ ስድስተኛው ፈጣን ሰው ሆኗል። ከዚያ በኋላ ግን ጉዳቶች እየገጠሙት ሩጫውን ሲያስተጓጉሉ ተስተውሏል። ኪፕቾጌና ቀነኒሳ በፓሪስ ለመጀመሪያ ጊዜ ፉክክር ካደረጉ 21 ዓመታት ተቆጥረዋል።
የረጅም ርቀት ሯጩ ቀነኒሳ በቀለ ከ12 ዓመታት በኋላ ወደ ኦሎምፒክ መመለሱ ለአድናቂዎቹ አስደሳችና ጓጊ ሆኗል። በአትሌቲክስ ከፍተኛ ስም ካተረፉት መካከል አንዱ የሆነው ቀነኒሳ በቀለ ታላቅነቱን የማስመስከረ የመጨረሻው መድረኩ ፓሪስ ይሆናል። ቀነኒሳና ኪፕቾጌ የረጅም ርቀት ታሪክን የለወጡ ናቸው። በረጅም ርቀት ሩጫ ልክ እንደ ክርስቲያኖ ሮናልዶና እንደ ሊዮኔል ሜሲ ናቸው። ኪፕቾጌ እስከ ጥቅምት 2023 ድረስ የዓለም ሪከርድ ባለቤት ነበር። በ2019 ማራቶንን ከ2 ሰዓት በታች በመግባት የመጀመሪያው ሆኗል። የቀነኒሳ ተፎካካሪው የ39 ዓመቱ ኪፕቾጌ በ2016 የሪዮ ደ ጀኔሮና በ2020 በቶኪዮ ማራቶን አሸናፊ ሲሆን በፓሪሱ ውድድር ለሶስተኛ ጊዜ ድሉን በእጁ ለማስገባት አልሟል የተባለው በ2023 የፓሪስ የዓለም ሻምፒዮና ላይ ሁለቱ የረጅም ርቀት አትሌቶች ተገናኝተው እንደነበር ይታወሳል። በውድድሩ ኪፕቾጌ አንደኛ ሲወጣ ሞሮኳዊ ሃቻም ኤልጉሮጅ ሁለተኛ፣ ቀነኒሳ በቀለ ደግሞ ሶስተኛ ሆኖ ጨርሰዋል። በድጋሜ በ2008 ቤጂንግ ኦሎምፒክ በሁለት ውድድሮች ብርቱ ፉክክር አድርገው በ5000 ሜትር ቀነኒሳ ስለሺስንና ኪፕቾጌን አስከትሎ አንደኛ ሆኖ አጠናቋል። በዚሁ መድረክ ላይም ቀነኒሳ በ10000 ሜትር የወርቅ ሜዳሊያ ባለቤት ሆኗል። ይህ የመጨረሻ ፉክክራቸው ሊሆን ይችላል የተባለ ሲሆን ቀነኒሳ ይህን ውድድር የሚያሸንፍ ከሆነ ክብሩን ድጋሜ በወርቅ ቀለም ይጽፋል። ኢትዮጵያ የደበዘዘውን የፓሪስ ኦሎምፒክ ከወዲሁ እያነቃቃችሁ ትገኛለች። ብራዚል የሌለችበት የዓለም ዋንጫ ድምቅም እንደሚባለው ኢትዮጵያ የሌለችበት ኦሎምፒክም ውድድሩ አንዳች የሚጎለው እንደሆነ ጥርጥር የለውም። ለዚህ ምስክሩ ቁጠሩ ብንባል በተለያዩ ጊዜያት ኢትዮጵያን አትሌቶች በኦሎምፒክ መድረክ የፈጸሟቸውን ጀብዶች አንድ ሁለት እያልን መቁጠር እንችላለን። በተከታታይ ሁለት የኦሎምፒክ መድረኮች ማለትም ሮምና ቶኪዮ ላይ ያውም አድካሚ በሆነው የረጅም ርቀቱ ንጉሥ የማራቶን ውድድር ወርቅ ማጥለቅን የኛው ጀግና አበበ ቢቂላ እንጂ ማንም አልደፈረው። በአንድ የኦሎምፒክ መድረክ በ5000ና በ10000 ሜትር ድርብ የወርቅ ሜዳሊያ ባለቤት መሆንን ለዓለም ያሳየው የኛው ምሩጽ ይፍጠር እንጂ ሌላ ማንም አልሆነም። በ1980 የሞስኮ ኦሎምፒክ ከመምህሩ ደቀ መዝሙሩ እንዲሉ ይህን የምሩጽ ይፍጠርን ፈለግ ተከትሎ ታሪክ ቢደገም በእኛው ልጆች በቀነኒሳ በቀለና በጥሩነሽ ዲባባ ነው። በቤጂንጉ የ2008 ኦሎምፒክ ኢትዮጵያ በታሪኳ የመጀመሪያ የኦሎምፒክ ተሳትፎ ያደረገችው እንደ አውሮፓውያን ዘመን ቀመር 1956 ሜልቦርን ኦሎምፒክ ነበር። ምንም እንኳን በዚያ 12 ስፖርተኞች ባሳተፈችበት የመጀመሪያ ተሳትፏ በሜዳሊያ ሰንጠረዥ ውስጥ ለመግባት ባትታደልም የኦሎምፒክን ልምድ ጥሩ አድርጋ ቀስማ ነበር የተመለሰችው። በቀጣይ በ1960 የሮም ኦሎምፒክ በእነ አበበ ቢቂላና በእነ አበበ ዋቅጅራ የተወከለችው ኢትዮጵያ ዛሬም ድረስ ለኦሎምፒክ ትራክ ማድመቂያ በሆነ መንገድ በአንድ ወታደር ብቻ ሮምን ወረረች። አበበ ቢቂላ ማንም ሳይጠብቀው ታዋቂዎቹን የማራቶን አትሌቶች እነ ራሂም ቢን አብዱል ሳልማንንና ሰርጌይ ፖፖቭን በባዶ እግሩ አስከትሏቸው ገባ። ኢትዮጵያ ብሎም አፍሪካ በአበበ ቢቂላ የወርቅ ሜዳሊያ ካዝናቸውን አሟሹ። ከዚህ በኋላ ኢትዮጵያ በተወዳደረችበት የኦሎምፒክ ውድድር በአንዱም ያለ ሜዳሊያ ተመልሳ አታውቅም። ኢትዮጵያ ከሜልቦርን እስከ ቶኪዮ በጠቅላላው 58 ሜዳሊያዎችን ያገኘች ሲሆን ከእነዚህም መካከል 23ቱ ወርቅ፣ 12ቱ ብር እንዲሁም 22ቱ የነሐስ ሜዳሊያዎች ናቸው። ከእነዚህ ሜዳሊያዎች መካከል በጠቅላላው 6 ሜዳሊያዎችን በመሰብሰብ ጥሩነሽ ዲባባ ቀዳሚዋ ናት። ጥሩነሽ በኦሎምፒክ ተሳትፏ 3 ወርቅ እንዲሁም 3 የነሐስ ሜዳሊያዎችን ለሀገሯ አስገኝታለች። ኢትዮጵያ ሜልቦርን ላይ በኦሎምፒክ ውድድር መሳተፍ ከጀመረችበት ጊዜ ጀምሮ በሶስት የኦሎምፒክ ውድድሮች አልተሳተፈችም። 1976 ሞንትሪል፣ 1984 ሎስ አንጀለስ እና 1988 ሴውል ላይ አልተሳተፈችም። በኦሎምፒክ ታሪክ በሜዳሊያ ሰንጠረዥ ደረጃም የኢትዮጵያ ትልቁ ውጤት 1980 የሞስኮ ኦሎምፒክ ነው። በሞስኮ ኦሎምፒክ ኢትዮጵያ 4 ሜዳሊያዎችን በማግኘት ከዓለም ሀገራት 17ኛ ደረጃ ይዛ ነበር ያጠናቀቀችው። ሞስኮ ኢትዮጵያ በታሪኳ ባሳተፈችው ተወዳዳሪ ቁጥርም ቀዳሚ ስፍራ ሲይዝ በጠቅላላው 45 አትሌቶችን ኢትዮጵያን ወክሎ ተሰልፈዋል። በአንድ ኦሎምፒክ ታሪክ ኢትዮጵያ ትልቁን ያሸነፈችው የሜዳሊያ ብዛት 8 ሲሆን ይህም በሲድኒ፣ በቤጂንግ፣ በሪዮ ዲ ጀኔሮ የተመዘገበ ነበር። ዘንድሮም በአዳዲሶቹና በአንጋፋዎቹ አትሌቶች ፓሪስ ላይ የተወከለችው ኢትዮጵያ ምን ያክል ሜዳሊያ በማግኘት ታጠናቀቅ ይሆን? ድል ለቀነኒሳና ድል ለሁሉም ኢትዮጵያን አትሌቶች እንዲሆን እንመኛለን። አበቃን። ሰላም ለሀገራችን ይሁን።